Lo kay baha. Lo so la sa amata to tangan le botam. Mongus sa ila mara mayer le kabal musuwa ay motam. Afar wa nib. Hint ሁሉ ስራ በለጠ ንብ ብለው ጠራታይ ነው ስለበት እሻም ሰግናለሁ ሁለተኛ ግጥምና ከብዙ ተወዳዳሪዎች መሃል አስመርጦኝ 1000 ካሬ ሜትር ቦታ ያሸለመኝና ብዙ ገንዘብ ያሸለመኝን ቀጣዩን ግጥም እንደምከተለው አቀርባለሁ አለና እንዲህ አነበበው አንድ ወዳጅ ጉራጌ ዞን ተከሰተ ብሎ ያጫወተኝ ከዚህ ቀጥሎም ማውቃችሁ ሰውየው ታዋቂ ከጣሚ ናቸው በወረዳቸው ውስጥ ያገሩ ባላፍቶች ድልድይና ትምርት ቤት ይሰራሉ ለማስመረቅም ዝግጅት ይደረጋል እኚህ የተቀደሱ ሰው እሳቸውም ኮሚቴ ነበሩ ይሄን የተቀደሰ ተግባር ለሰሩ ሰዎች ማሞካሻ ግጥም ጽፍ ያለው ብለው ተፈቅዶላቸው መድረክ ላይ ወጡ መድረክ ተሰጣቸው እንደምሆነ የመጠነ ራፖርት አፊ እንደ መሆነ የመጠነ ራፖርት አፊ ወይታን በከለ አድገ ወዳጃችን ሻፊ ራፖርት አፊ እንደ መሆነ የመጠን ባለው ላይ ይጨምርለት ወይታ ለነጅሙቲን አሉ ወይታ ጌታ ፈጣሪ ማለት ነው በጉራጅኛ ለሶስተኛው የሚያደንቁት ሰው ስሙ ተገኝ ነበርና ተጨንቀው ተጠበው በስሙ ግጥም መቅጠም ሳይቀታቸው አልቀረም ዮንና ሁለቱን ባላፍቶች አስደስተው ይሄንን ማስደሰት ስለነበረባቸው ለተገኝ ግጥም ጀመሩ ማሃላችን የሚገኘው ይህ ደግሰው ተገኝ ማሃላችን የሚገኘው ይህ ደግሰው ተገኝ ትምርት ቤት መንገድ ያሰራው ይህ ሀታም ተገኝ ለገም ዋና መብራት አስገብቶ ያስብለናል እኚ ይህንን ስናይ ግጥም የውነት ከውስጥ ካልመጣና ለውጣ ለውጣ ካላለ ባይወጣ ያሰኛል ይሁንና እንዳለንበት ቦታና ጊዜ እንደደሰትበታለን አንድ ወዳጄ ደግሞ ለወዳጁ ሲገጥምላችሁ የሰማውት ግጥም እንካችሁ እኔ ደስ ስላለኝ ለእናንተም ላድርስ ቦታው ወደ ደቡብ ኢትዮጵያ ክልል ነው የተለያዩ ግጥሞች ቀርበው በመጨረሻም አንድ ሰው በናፍቆት ተጠብቆ ወጣ ታታሪዋ አፋረዋ ንብ ካይንሳሳ ሁሉ ስራ በለጠ ንብ ብለው ጠራታይ ነው ስለበት የግጥሙ ደራሲ እኔ ራሴ እሻም ሰግናለሁ ሁለተኛ ግጥምና ከብዙ ተወዳዳሪዎች መሃል አስመርጦኝ 1000 ካሬ ሜትር ቦታ ያሸለመኝና ብዙ ገንዘብ ያሸለመኝን ቀጣዩን ግጥም እንደምከተለው አቀርባለሁ አለና እንዲህ አነበበው እዛ ማቶጋራ ይኖራል ሲዳሞ እዛ ማቶጋራ ይኖራል ሲዳሞ በፊት ሮጥ ነበር በላይነ ደንሳሞ አንዳንዴ ደግሞ ቤት ባይመታም አንዳንዴ ደግሞ ቤት ባይመታም እኛ ራሳችን በጉልበት ቤት እንዲመታም እናደርጋቸው ግጥሞች አሉ። እነዚህ ግጥሞች ፈገጋስ ብለውን ከማለፍ ሌላ ምንም አይነት ቁም ነገር አይፈጥሩብንም። ትምርትም ዕውቀትም ደስታም አናገኝባቸው። ተከታዩን ግጥም ያገኘውት ከኤርትራ በሱዳን በኩል ወደ ኢትዮጵያ የመጣ አንድ ወዳጄ እዚያ ኤርትራ ይግጥም ምሽል ተዘጋጅቶ ነበር። እና በአማርኛ ተቀረበው ግጥም ብሎ ያቀርበልኝን እንካቹ ሎቀይ ባህ ሎሶላስ አመታ ተታገለ ቦታም መንግስቱ ኃይለ ማርያም አየር ለቀበል ሙጽዋ አይመጣም አንድ ጥይት እስቲ ቆር ተታገላለ ሲል ወዳፊ ወርቆ ወጥቶ ቀይ ባህር ከተተው ያው ዝምባብዌ ማለት ቀይ ባህር ማለት ነው
ይህንን ለነገረኝ ልጅ አንደኛ ይህ ግጥም የጻፈው ሰው አይረባም፣ ሁለተኛ ምንድን ነው ይሄ እኔ ቦታው ላይ ብገኝና በተለይ አዳራሽ ውስጥ ተገኝቼ ብሆን ኖሮ ይህንን ገጣሚ ሀገር አስወጣው ነበር ስለው፣ ዋይ እንኳን ለዛ አለው አንተ እዛ ብትሆን ከዛ ስታስወጣው ወደዚህ አገር ይሞጣልህ ነበር። ሌላ ያልነገርኩ ደግሞ ግጥሙ በኤርትራ ቋንቋ ሲነበብ እኮ ቤት ይመታል አለ። ተው ተሳስተሃል፣ ይሄ ቤትም ጎረቤትም አይመታም ብየዋለሁ። ይህ ሰው እዚህ ሀገር ምን እንዳጋጠመው ግን መጨረሻውን ከግጥሙ መረዳት ይቻላል። አንድ ወቅት ላይ በሀገራችን ሳንሱር የሚባል ጣጣ ነበር። አሁንም ይሄ ሳንሱር ጣጣ ድራሹ እንዲጠፋና የመጻፍና የመናገር መብት ሁሌም እንዲኖር የሁላችንም ምኞትና ፍላጎት ነው። በአንድ ወቅት ይህ ሳንሱር የሚባል ጣጣ በከፍተኛ ሁኔታ አስፈሪ ስለነበር ምንም አይነት ጽሁፎች ከመውጣታቸውና ከመታተማቸው በፊት ግምገማ ይሰጥባቸውና መንግስትን የሚነኩ አሽሙር ያላቸው ስርዓቱን የሚያስቆጡ ከመሰሉ ግጥሞቹ አይቀርቡም ነበር። በዚህ ወቅት ከቀረቡት ግጥሞች አንድ ወዳጅ ያጫወተኝን ግጥም ለእናንተ መንካችሁ። አቅራቢው ግጥሙን ሲያቀርብ ወደ መድረክ ላይ ወጣ። እናም ርዕስ ብሎ ጀመረ። ርዕስ የመጨረሻው አመሰግናለሁ መሆኑ። አንዳንዴ ደግሞ አዳራሽ ውስጥ የተሰበሰቡትን ሰዎች ከፊሉን የሚያስደስት ከፊሉን ደግሞ የሚያበሳጭ ግጥም ሲቀርብና ሰው ለሁለት ሲከፈል የሚያጋጥምበት ወቅት እንዳለ ሁሉ ሙሉ በሙሉ ደግሞ አዳራሽ ሙሉን ሰው የሚያበሳጩ ግጥሞችም አንዳንዴ ይቀርባሉ። የአይነቱ ግጥም ደግሞ ተብሎ የተሰለችን የግጥም ሀሳብን ምንም ለውጥ ሳይደረግበት እንደ አዲስ ስንሰማው ምንም ስሜት ስለማይሰጠን አንባቢውን ትተን ወደ ሌላ ነገር ወይም አጠገባችን ካለው ሰው ጋር እንጫወታለን፣ አሊያም በራሳችን ሀሳብ እንጠመዳለን፣ አሊያም የዘጋነውን የእጅ ስልካችንን ከፍተን የቆየ ቢሆን እንኳን መልእክት እናያለን። አንድ መድረክ ላይ ስለ አባይ የቀረበን ግጥም እንይ። አባይ አንተ አባይ አባዬ ልበለ አባይ ከጎጃም ተነስተ የምትገባ ከዳር አደባባይ ደግሞ የሚገርም ሁሌም ስንል ባይ ባይ አይቶ እንዳላየ መሳይ አፈሩን ጠራርገ ሰረከው ከጣና እሺ ምን ይለዋል አባ ገብረሃና ራባይ ቶሎና እስቲ ነገረና ወይ ነገረንና ዶሮና በጊታ ረድልህና አትሂድ እንደገና ወይ ፎይ እንበል ተገደበውና ወይ ወደኛ ፍሰስ አታስጨንቀና ካንተስ ይሻለናል ወንዞ ያቀበና። እንዴ እንግዶቼ ክቡራትና ክቡራት እባካችሁ አድምጡ፣ ልጨርስ ነው። ረጋ አቅራቢዎችም ሹልክ ሹልክ እያላችሁ ከአዳራሹ እየወጣችሁ ነው፣ ይታየኛል። አይምሰላችሁ፣ የግጥም ወዳጆች ስለሆናችሁ በሌላ መድረክ ላይ መገናኘታችን አይቀርም። አቀርባታለሁ። አዎ እየሄዳችሁ ነው፣ እያየኋችሁ ነው። አባይ አትሂድ እንደገና አታስጨንቀና ብዬ ነው ያቆምኩት። አዎ እቀጥለዋለሁ። ሌላ ቀን ሶስት ገጽ ነው የቀረኝ፣ እቀጥለዋለሁ። ሰው በተለይ ውስጡ አንዳች ነገር ጻፍ ጻፍ ሲለው ይጽፋል። በሞራል በጉልበትና በስሜታዊነት እንደ ስራ እስቲ ግጥም ልጻፍ ብሎ መጻፍ ደግ እንዳልሆነ ግጥምን በስሜት አመጣው የሚወልዱ ሁሉ ይናገራሉ። አንዳንድ ግጥሞችን አንብበንና ወጋችንን እንቋጭ። አንዱ አንድ መድረክ ላይ ግጥም የማንበብ እድል ተሰጥቶት ሊያነብ ወጣ። የመጀመሪያ የግጥም የማንበብ እድሉ ነው። የዚች ሀገር እጣ ሎቶ ነው ፈጣን ማን ይስተካከላል እንደባለ ዘሆነ። አመሰግናለሁ። ወንድሜ ታናሽ ወንድሜ ላፈቀራት ልጅ ድሮ የጻፈው ሩታዬ ለኔ እኔ የምወድሽ እኔ ወድሻለሁ በነፍሴ ድረሽ የኔ ፈጥኖ ደራሽ አዋሽ። እዚህ ሀገር የሚኖር አንድ ህንዳዊ አንድ የወደደውን የእኛን ሀገር ግጥም ሲያነብ እናዳምጥ። ግጥሙ በትክክል ሲነበብ የእኛ ሀገር ግጥም ነው። መከዳ ደረትሽ መከዳ ቁልፍ አለው ያንን አስከፍቶ ይገባል ሀብት ያለው ሲገባ ሀብት የሌለኝ ቆሜ አጥርሽን ጨረስኩት ቆርጥሜ ሲሆን፣ ህንዳዊ ግን ግጥማችንን በጣም ይሄን ግጥም ስለወደደው መቀዳደራ ደጀ መቀዳ ቆልባለው ያንን አስከፍቶ ይገባል ሀብት ያለው ሲገባ ሀብት የሌለኝ ቆሜ አጥርሽን ጨረስኩት ቆርጥሜ። ከሩቅ ሲያዩት
ወርቅ የሚመስል ነገር አይቶ ሲደርስ ቆርቆሮ የሆነበት አሁን በትልቅ የትምርትና የሥራ ደረጃ ያለ ሰው ድሮ የገጠመውን ግጥም እንመልከት። ከሩቅ ሲያይ ወርቅ መስሎት ነበር፣ ከሩቅ ስናይሽ ብርቅርቆ ለካስ አንቺ ነሽ ቁቁ። በትምህርት ቤት ህይወታቸው የአማርኛ መምህራቸው ግጥም ጻፉ ብሏቸው ሁሉም ተማሪዎች ግጥም ሞክረው ይመጣሉ። አንድ ጓደኛቸው ብቻ ግጥሙን ሳይሞክር ይመጣል። በአማርኛ መምህሩ ስሙን ይጠሩና ተነስስቲ ጎሽ የሞከርከውን ግጥም አቅርብ ሲሉት በኩራት ወረቀት ይዞ አስተማሪውና ተማሪዎቹ ፊት ይቆማል። ርዕሱንም ባለሱፉ ሌባ በማለት ሲጀምር የአስተማሪው አይን በራ። ምክንያቱም እስካሁን ከቀረቡት እናቴ አባቴ ደጓንጀራ እናቴ ሀገሬ ወንዜ ከሚሉ ተመሳሳይነት ካላቸው ግጥሞች የእሱ ርዕስ ለየት ያለ ስለነበር መምህሩም ደስ አላቸው። በጉጉት የሚጠብቁት ጀመር። ሊሸልሙት ሁሉ አስበዋል። ተማሪው መድረክ ላይ ወጣ። ባለሱፉ ሌባ መርካቶ ላይ ቆሞ አላፊ አግዳሚውን ሲያየው በግርማሙ ሌባ አይመስልም ነበር ባለሱፉ ሌባ ግን ተያዘ እሱ ፌስታል ሲጎትት። አቤት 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 አቤት! አስተማሪው አድናቆታቸው በአንዴ ወደ ጥርጣሬ እየተለወጠ ተጠጉት። ፌስታል ሲጎትት እሱም በፍርሃት እሳቸውን እያየ እንተያዘ እሱ ፌስታል ሲጎትት ምናል ምናል እንተያዘ እሱ ፌስታል ሲጎትት ብሎ አያቸው። ጠጋ ብለው ወረቀቱን ሲመለከቱ የያዘው ወረቀት ባዶ ነበር። መምህሩም ራስነ ባለሱፉ ሌባ ብለው በአባትነት ቁንጥጫ ሁለተኛ እንዳይዋሽ የመከሩትን አንዱን ጓደኛችንን ልብ ይሏል። ሌላ ሁለት መንትያ ወንድማማቾች በልጅነታቸው የተወዳደሩበትን ግጥም እንመልከት። ልጅ እያሉ ነው፣ መንታዎች ናቸው። አንዱ እኔ ግጥም ጽፌያለሁ አለ። ማታ ማታ ላይ ታላላቅ ወንድሞቻቸው የግጥም መወዳደር ውድድር ያወዳድሯቸው ነበር። ትንሹ ግጥም በስክስታ መንትየው። ሌላው አንድ ልጅ ነበረች፣ መልከረጋ ነበረች፣ ላግባሽ ብላ እምቢ አለች። ምን ማድረግ አለብኛ? ሽማግሌ መላክ አለብኛ? እሷን ካላገባው መንፈስ የለበሻል። ያው የምሰናበታችሁ እኛ ቀበሌ ማርች ኤት ዓለም አቀፍ የሴቶች ቀን ሲከበር ከተወዳደሩት እናቶች መካከል አንደኛ የወጣውን ግጥምና ሴትዮዋንም ሸማ ቀሚስ ባሸለመ ግጥም እሰናበታችኋለሁ። ማርቼት ማርቼት፣ ርዕሱ ነው ማርቼት። ባልሽ የሚመታሽ ከሆነ ኢዲየት፣ በበር መቀርቀሪያ አናቱን መፈንከት። አትውጪ አትግቢ ከነሳሽ ነፃነት፣ አትለማመጪ እኮ አስተረበይበት። ጠገብ ጠገብ ብሎ ካሰበ መማታት፣ መክተፊያ አንስታሽ አናቱን መበርገድ። ሴት ዳኞች ሞልቷል፣ እድሜ ለማርቼት። አመሰግናለሁ። በጣም ነው የማመሰግነው። እቺ ግጥም በጠመንጃ ስትወጣ በደንብ አድርጎ እንደው የረዳኝ ሁሌም ባመሰግነው አልጠግብም። ቦክሼ እንዳለ ጌታ ከበደ ነው እንዱ ከኔ ቀጥሎ አሁን ስለሚመጣ እንዱን አንዴ እና ይኸው እቺ መጽሐፍ ለወደድከው ለአንድ ሰው አንተ እንኳን አንድ አስር ይህን ያክል እንደዚህ የተዝናናንበት አርቲስት ፍቃዱ ከበደ ኮሚቴ የተሰኘው ባለ አንድ ገቢ ያው ከእያዩ ፈንገስ ቀጥሎ በአለ አንድ ገቢ ብቻው ቲያትር ላይ የሚተውንበት የመድረክ ቲያትር ተጀምሯል። ማክሰኞ፣ ሮብ፣ ሐሙስ በአዶት በአለም ሲኒማ እና በእምቢልታ ሲኒማ ይታያል። ብቻው የሚተውነው ነው። እንድታዩ ያጋጣሚ ጋብዛለሁ።